የቶንሲል ህመም ለኩላሊት መድከም፣ ለልብ ህመምና ለሞት ሊዳርግ እንደሚችል ያውቃሉ? የቀዘቀዘ ምግብን ወይም መጠጥን አብዝቶ መጠቀም አሊያም በኃይለኛ የፀሐይ ሙቀት በመመታት ይከሰታል ተብሎ በአብዛኛው ህብረተሰብ ዘንድ የሚታሰበው የቶንሲል ህመም መነሻ ምክንያቱ ከዚህ በእጅጉ የተለየና ተገቢውን ህክምና በወቅቱ ካላገኘም እስከ ሞት ሊያደርስ የሚችል ጉዳት የሚያስከትል አደገኛ የጤና ችግር ነው። ቅባትነት ያላቸውን ምግቦች በፀሐይ ላይ መመገብ፣ እንደ አይስክሬም ያሉ የቀዘቀዙ ምግቦችን በተለይ ለህፃናት መስጠትና በከባድ ፀሐይ መመታት ከቶንሲል ህመም ጋር ምንም አይነት ግንኙነት እንደሌለውና በሽታው በባክቴሪያና በቫይረስ ሳቢያ የሚከሰት የጤና ችግር እንደሆነም የውስጥ ደዌ ስፔሻሊስት የሆኑት ዶክተር አብርሃም የሸዋስ ይናገራሉ። በጉሮሯችን ውስጥ የሚገኙ የቶንሲል እጢዎች በጀርሞች ተጠቅተው ሲቆጡና ሲያብጡ የሚከሰተው ህመም ቶንሲላይተስ ተብሎ ይጠራል። እነዚህ ቶንሲሎቻችን እንዲቆጡና እንዲያብጡ በማድረግ ህመም እንዲሰማን የሚያደርጉ ባክቴሪያና ቫይረሶች ናቸው። የቶንሲል ህመም ወይም ቶንሲላይተስ በአብዛኛው ዘንድ እጅግ የተለመደና በየጊዜው የሚያጋጥም የህመም አይነት ነው። አንድ ሰው በየአመቱ በአማካኝ እስከ 4 ጊዜ ያህል በቶንሲል ህመም ሊጠቃ ወይም ቶንሲላይተስ ሊይዘው ይችላል። የቶንሲል ህመም በቫይረስና በባክቴሪያ ሳቢያ የሚከሰት ህመም ሲሆን ቫይረስ አመጣሹ ቶንሲላይተስ በአብዛኛው በቀላል የቤት ውስጥ ህክምናዎች ማለትም ጨው በተቀላቀለበት ሞቅ ያለ ውሃና በሎሚ ጭማቂ ደጋግሞ የጉሮሮን የውስጠኛውን ክፍል በማጽዳት ወይም በዝንጅብል የተፈላ ሻይና ትኩስ ነገሮችን ደጋግሞ በመጠጣት ሊድን የሚችልና ምንም አይነት መዘዝ የማያስከትል ህመም ሲሆን፣ በባክቴሪያ ሳቢያ የሚመጡ የቶንሲል አይነት ግን ለከፍተኛ ህመምና ስቃይ የሚዳርግ ከመሆኑም በላይ እስከ ሞት ሊያደርስ የሚችል መዘዝ የሚያስከትል ነው። በዚህ ባክቴሪያ ምክንያት ደግሞ የሚፈጠር የቶንሲል ህመም የተለያየ አይነት ምልክት ሊኖሩት ይችላሉ። ከነዚህም የበሽታ ምልክቶች ውስጥ የቶንሲል ህመም መንስኤ የሆነው ቫይረስ ወይም በባክቴሪያ በተለያየ መንገድ ወደ ሰውነታችን ገብቶ ቶንሲሎቻችንን ከበከለ በኋላ ባሉት 2-3 ቀናት በህመምተኛው ላይ የበሽታ ምልክቶች መታየት ይጀምራሉ። ምልክቶቹም ኃይለኛ ትኩሳት፣ ከባድ ራስ ምታት፣ መጥፎ ጠረን ያለው ትንፋሽ፣ የጉሮሮ ህመም፣ ለመዋጥ መቸገር እና ግራ ቀኝ አካባቢ በእጅ ሲነካ የህመም ስሜት መኖር ዋነኞቹ ናቸው። ህመምተኛ አፉን እንዲከፍት በማድረግ ጉሮሮ በሚታይበት ጊዜ ከምላሱ ኋላ በግራና በቀኝ በኩል የጉሮሮ ግድግዳዎች ላይ እብጠትና ቅላት ይታያል። እነዚህ የጉሮሮ ግራና ቀኝ ግድግዳ ላይ የሚገኙ የቶንሲል እጢዎች እብጠታቸው አንዳንዴ ከፍተኛ የሆኑና ጉሮሮውን ሙሉ በሙሉ ሊዘጉት ይችላሉ። ባክቴሪያ ወለዱ ቶንሲላይተስ ከመደበኛው የቶንሲል ህመሞች ምልክቶች በተጨማሪ ከሚኖረው የበሽታ ምልክት መካከል በጉሮሮ ግድግዳዎች ላይ በሚኖሩ እብጠት ላይ ነጫጭ አይብ የመሰለ ነጠብጣቦች ወይም ሽፍታዎች ሊታዩበት ይችላሉ። ይህ የቶንሲል ህመም ደግሞ የራሱ የሆነ የመተላለፊያ መንገዶች አሉት። የቶንሲል ህመም በትንፋሽ አማካኝነት ከሰው ወደ ሰው የሚተላለፍና ህፃናትን በይበልጥ የሚያጠቃ የበሽታ አይነት ነው። የቶንሲል ህመም ወይም ቶንሲላይተስ ከፍተኛ ስቃይ ያለው ህመም ቢሆንም ከህመሙ በላይ አስከፊው ነገር በሽታው ካልታከመ የሚያስከትለው መዘዝ ሞት እንደሆነ ይነገራል። ስትሬፕቶኮስ ባዮጅን በተባለ ባክቴሪያ ሳቢያ በሚመጣ የቶንሲል ህመም የተያዘ ሰው በአግባቡና በወቅቱ ህክምና ካላገኘ ከኩላሊት መድከም ወይም ኩላሊት ሙሉ በሙሉ ስራ ማቆም እስከ ልብ ህመም ብሎም እስከ ሞት ሊያደርስ የሚችሉ መዘዞችን ያስከትላል። በባክቴሪያ ወለዱ የቶንሲል ህመም የተያዘ ሰው ተገቢ ህክምና ካላገኘ ቶንሲሎቹ በዙሪያው ያብጡና መግል ይቋጠራሉ። የህመምተኛው አንገትም ይበልጥ መግል ወደ ቋጠረበት አቅጣጫ ያዘማል። ይህም የማጅራት አለመታዘዝና መንጋጋን እንደ ልብ መክፈት አለመቻል ከማስከተሉም በላይ ታማሚው ህክምና ካላገኘ ባክቴሪያው በደም ውስጥ በመሰራጨት የኩላሊትና የልብ መደበኛ ስራን በማስተጓጎል ታካሚውን ለሞት ሊዳርገው እንደሚችል ዶክተሩ ገልጸዋል። ባክቴሪያ መጣሹ ቶንሲላይተስ ሰበብ የሚከሰቱ የጤና ችግሮች መካከል አጣዳፊ የኩላሊት መድከም፣ የልብ ህመም፣ የሳምባ ምች ወይም ኒሞኒያ፣ የቆዳና የጉሮሮ ኢንፌክሽኖች ጥቂቶቹ እንደሆኑም ዶክተር አብርሃም ተናግረዋል። ሁሉም አይነት የቶንሲል ህመሞች በአግባቡና በወቅቱ ህክምና ማግኘት አለባቸው የሚባለውም ለዚሁ ነው ብለዋል። በቶንሲል ህመም ሳቢያ የሚመጡ የህመም ስሜቶች በሽተኛው ህክምናውን ባገኘ 2-3 ቀናት ውስጥ ሊጠፉ እንደሚችሉና በቶሎ አለመታከም ቫይረሱ በሰውነት ውስጥ የሚቆይበትን ጊዜ በማራዘም ከሰው ወደ ሰው የመተላለፉ እድሉን በዛው መጠን
እንደሚጨምረው ተናግሯል። በሽታው ከፍተኛ ስቃይ ያለው ህመም ቢሆንም ከህመሙ ይልቅ በወቅቱ ህክምና ካላገኘ የሚያስከትለው መዘዝ እጅግ አስከፊ እንደሆነ የሚናገሩት ዶክተር አብርሃም በአግባቡና በጊዜው ህክምናውን በማድረግ በሽታው ከሚያስከትለው የከፋ ጉዳት መዳን ይቻላል ብለዋል። እስካሁን ድረስ የቻናላችን ሰሞኑን ሰብስክራይበር ካልሆናችሁ በትህትና ሰብስክራይብ እንድታደርጉን ስንል ዛሬ እንጠይቃለን። የደውል ምልክቱንም ስታዩ ጥቅ ማድረጉን አትርሱ። ጎበዝ ባላችሁበት ሰላም ሆኖልን።